تنستلن يا إتيو تايمز بيت سو وجن دي تالا شو لا تاوي زين عشان انه جمرة بلا تاوي زين عشان كاي زين عشان كدوش مكاكل ابيت نتا بوشن ناس كدم بلا ميكوراك فلكة ما سو وجن بلا لي تافنو بموسد سلام ويتا قومي ميك اربوا كالات لما سادر نازم لما سبالي يتا مكرانو تبالم يسرو سالا بوشي يهون يالوت دجمو اما روش تمرت اوني ميل مراجات سمتوال بعد دي ساو باكة ما بلا ميكوراك فلكة ما سو وجن بلا لي تافنو موسدو تكبر كيتي نيو تا قومو غاري تغنان يندهونن مني هل سو وش تافنو ميلون بزينا اچن زنال ود يي تيو تايمز بيت سبوچ قدم سيلو دنا انت بادرسنو زينا وجاچن بشوارو بيت كتما يگبيوش صفات بيت وست يمتسرا وطات بطيت تمتا اند تگدلش نگرناچو نبر بقرب ساعاتات بوطو مرجوش دگمو كتگدلچو وطات يگديو انجل گار بتياز اديس نگر تسمتوال بوطاتو اگديا زوري اديس يتسمو مرجا من اندهونن نگراچوحلن بركاتا يا هجراتشن بانكوش كاسامونو كتراوتو فتنا يفتنو ميكينو بيهونم فتناون كادموكو ميفتنو عليتا بالي جنال بزوشو بدل لالا مكانينت اسكولت ماتوشي برلمك فالندا ميسما ممتاجلزوال يين سرا يسرو لوت دجمو بيكلو لو يوانا مسريا بيتالا فيوشنا ابروشي ميسرو دلالوشنا شوتا بلوال بزرزرمان ملكاتو دينوم ودبت سبوشاشن كنزيبت شامarim هزان سامويل يهانسن بمتلف بيت سبوشنا سر مليون برسيتا يكون برغتابالو لسبوشلا سلات مسرات هوكس تغلي من استرابي يحمد بجو بايدن قبجاك الرب الله چو سلات بالو قدي يه پاكستانو جيس بانك وده توبيان دي قبيك الرب الله تن قبجا مكبلو ماستوكم وده تغري خلال تقوارتو ينبرو برارالي جمرنو سيلي يه توبيا يرمن قد مغلزو بمراب قد جامزون باسرام مستنيو كفل زمني تغن بابي تغرستيان بكو فارو سلام اگنيتو ديهم ليلوش بزرزر من ملكتا چون قدوش بزينا چنا كاتنال نانتمس كمجر شوابرا چون دتونو لچانا لچنا ديسيونا چو دگمو چانا لچنا سبسكر ያደረጋችሁ የዶል ምልክቷንም በመጫን እንድትከላከሉን በአክብሮት ጋብዘን አብራችሁን ስለምትሆኑ ከልብ እናመሰግናለን ይህ ኢትዮ ታይምስ ነው እየተገነባ ያለው የባህር ኃይል አቅም ለነገው ትውልድ መሰረት የሚጥል ነው አሉ ሬር አድሚራል ክንዱ ገዙ የኢትዮጵያ ባህር ኃይል ዋና አዛዥ ሬር አድሚራል ክንፉ ገዙ በቢሾፍቱ መከላከያ ኢንጂነሪንግ ቢ ባቡጋያና በመከላከያ ኢንጂነሪንግ ኮሌጅ ለሙያዊ ስልጠና ለመግባት ለተዘጋጁ መሰረታዊ የባህር ኃይል ሙያተኞች የሥራ መመሪያ ሰጥቷል ዋና አዛዡ የባህር ኃይል የመሰረታዊ ባህረኞችን አቅም በእውቀት ለመገንባት የሚያስችሉ ስልጠናዎች ተጠናክሮ ይቀጥላሉ ብለዋል አከሎም ባህረኞች የሚሰጣቸውን ሙያዊ ወይንም ብራንች ኮርስ ስልጠናን ትኩረት ሰጥቶ መማር እንዳለባቸው ተቆመው እየተሰጠ ያለው ስልጠና ቡድናዊና ተናጠላዊ ተልእኮን በውጤት ለመወጣት የሚያስችል መሆኑን ተናግረዋል የባህር ኃይል አቅምን በመገንባት ለነገው ትውልድ መሰረት የመጣል ስራ ይሰራል ያሉት ሬር አድሚራል ክንዱም በአሁኑ ወቅትም የባህር ኃይል ማሰልጠኛ ትምህርት ቤትን መሰረተ ልማት ለማሟላት የግንባታ ስራዎች በተለይም የመሰረታዊ ባህረኛ ማሰልጠኛ ትምህርት ቤት ግንባታ መጀመሩን ገልጸዋል ሌፍተናንት ኮማንደር ተዛዙ አለምነህ በበኩላቸው ባህር ዳር የነበሩ መሰረታዊ ባህረኞች አንድን ባህረኛ ብቁ ሊያደርግ የሚችለውን ትምህርትና ስልጠና ሲከታተሉ ቆይተው ማጠናቀቃቸውን በመጥቀስ ወደ ዋናው የሙያ ላይ ስልጠና ለመግባት የተዘጋጁ መሆናቸውን ተናግረዋል የባህር ኃይል አካዳሚ አዛዥ ኮማንደር ከበደ ሚካኤል ደግሞ ተቋሙ የሰጣቸውን ተልእኮ ለማሳካትና ሙያተኛው በእውቀት እንዲወለበት ዘርፈ ብዙ ስራዎች እየተሰሩ መሆኑን አብራርተዋል የሚለው ከፌድሪ መከላከያ ሰራዊት ፔጅ የተገኘው መረጃ ነው የተመድ ሰባዊ መብቶች ምክር ቤት በሰሜን ኢትዮጵያው ጦርነት የተፈጸሙ ከባድ ሰባዊ መብት ጥሰቶችን ለመመርመር ያቋቋመው የባለሙያዎች ኮሚሽን የመብት ጥሰት መረጃ መቀበያ ቀነ ገደቡን እስከ ሰኔ 23 ማራዘሙን ዛሬ ባወጣው መግለጫ አስታውቋል ኮሚሽኑ በዓለም አቀፍ የሰባዊ መብት በስደተኛ መብትና በጦርነት ህግጋት ጥሰቶች ዙሪያ ግለሰቦች ቡድኖችና ድርጅቶች መረጃዎችንና ተንቀሳቃሽ ምስሎችን እንዲያስገቡ ጥሪ አድርጓል መረጃዎቹ የወንጀል ተጠያቂዎችን የሚለዩና በሽግግር ፍትህ ላይ ምክረ ሐሳቦችን ያካተቱ እንዲሆኑ ኮሚሽኑ አሳስቧል የተባለው የማላዊ ፖሊስ በጅምላ መቃብር ከተገኙት ኢትዮጵያውያን ፍልሰተኞች ሞት ጋር በተያያዘ የቀድሞውን የሀገሪቱን ፕሬዝዳንት ፒተር ሙታሪካን ልጅ በቁጥጥር ስር ማዋሉን የሀገሪቱ ዜና ምንጮች ዘግበዋል ፖሊስ ባለፈው ወር አጋማሽ በሰሜናዊ ማላዊ የ30 ኢትዮጵያውያን ፍልሰተኞች አስክሬን በጅምላ መቃብር ውስጥ ማግኘቱን ተከትሎ ምርመራ መጀመሩን ገልጾ ነበር ታዳኪራ ማፉብዛን የተባለው ግለሰብ ከፍልሰተኞቹ ሞት እጁ እንዳለበት ተጠርጥሮ በቁጥጥር ስር ያለው በፖሊስ ሲፈለግ ከቆየ በኋላ እንደሆነ ተገልጿል የኢትዮጵያ መንግስት ለማላዊ ምርመራ ትብብር አድርጋለው በማለት ቀደም ሲል መግለጹ ይታወሳል
በምዕራብ ጎጃም ዞን በ15ኛው ክፍለ ዘመን የተገነባ ቤተ ክርስቲያን በቁፋሮ መገኘቱ ተገለጸ። በምዕራብ ጎጃም ዞን በሰሜን አቸፈር ወረዳ በፎረሄ ኢየሱስ ቀበሌ 702 ዓመታትን ያስቆጠረ ቤተ ክርስቲያን መልሶ ለማቋቋም በተደረገ ቁፋሮ መገኘቱ ተነግሯል። መልሶ የሚቋቋመው ቤተ ክርስቲያን በአቡነ ሂሩት አምላክ እንደተመሰረተ የተገለጸ ሲሆን ማር ቅዱስ ጊዮርጊስ ተብሎ ይታወቃል። የተገኘው ህንጻ ቤተ ክርስቲያን በ15ኛው መቶ ክፍለ ዘመን እንደተገነባ የሚያረጋግጥ ብራና መገኘቱ የተገለጸ ሲሆን በታሪክ የተሰነዱ ማስረጃዎች ከእምነት አባቶች እንደተገኘም ተነግሯል። የቅዱሳን አጽምን የያዘ ከኖራ የተሰራ መካነ መቃብር፣ የተለያዩ ጽናጽል፣ ቃጭልና የመስቀል ስባሪዎች እንደተገኙ የሰሜን አቸፈር ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ የሆኑት አቶ አማኑኤል ጸሐይ ነገሩኝ ይላል የብስራት ራዲዮ ዘገባ። የቁፋሮ ሂደቱ አለመጠናቀቁ የተጠቆመ ሲሆን እስካሁን ባለው ሂደት ከኖራ የተሰራ ከ3 ሜትር በላይ ቁመት ያለው ሁለት ቤተ መቅደስ፣ 5 ሜትር በ5 ሜትር ስፋት ያለው ቅኔ ማህሌትና ቅድስት መገኘቱን የተገለጸው፣ በተጨማሪም 10 ሜትር በ10 ሜትር ስፋት ያለው በአንድ ቅድስት ሁለት ቤተ መቅደስ በሰሜንና ደቡብ ጎን ለጎን የሆነ መሰረተ ህንፃ እንደተገኘም ተነግሯል። የእምነት አባቶች የቤተ ክርስቲያኑን ሁለንተናዊ ታሪክ የሚዳስስ መረጃ በማዘጋጀት ለወረዳው ባህልና ቱሪዝም ጽህፈት ቤት መስጠታቸው ተገልጿል። ወደ ትግራይ ክልል ተቋርጦ የቆየው በረራ ሊጀመር መሆኑን የኢትዮጵያ አየር መንገድ አስታወቀ። የኢትዮጵያ አየር መንገድ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር በዝግጅት ላይ መሆኑን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ተናግሯል። ዋና ስራ አስፈጻሚው በመንግስትና ህወሓት መካከል የተደረሰውን የሰላም ስምምነት ተከትሎ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር ዝግጅት እየተደረገ ነው ብለዋል። ከጦርነቱ በፊት ወደ ክልሉ በየቀኑ በረራ የነበረ ሲሆን በፌዴራል መንግስትና በትህነግ መካከል የተደረገው የሰላም ስምምነት አየር መንገዱ ሲሰጣቸው በነበሩ መደበኛ አገልግሎቶችን ከመስጠት ባለፈ የሰብአዊ ድጋፍ ተደራሽነትን ለማፋጠን ከፍተኛ ጠቀሜታ እንደሚኖረው ተናግረዋል። በክልሉ ከሚገኙ ኤርፖርቶች መካከል የመቀለና የሽሬ አየር ማረፊያ በጥሩ ሁኔታ ላይ የሚገኙ በመሆኑ ለበረራ ምቹ ናቸው የተባለ ሲሆን፣ የአክሱም ኤርፖርት ግን በጦርነቱ ጉዳት የደረሰበት በመሆኑ ለበረራ በሚመች መልኩ ማስተካከያ የሚጠይቅ መሆኑ ተገልጿል። የፓኪስታኑ ጂኤስ ባንክ ወደ ኢትዮጵያ እንዲገባ የቀረበለትን ግብዣ መቀበሉን አስታወቀም። በፓኪስታን የኢትዮጵያ አምባሳደር ጀማር በከር አብዱላህ በፓኪስታን ከሀገሪቱ ከፍተኛ ባለሀብቶችና የቢዝነስ ሰዎች ጋር ቆይታ አድርገዋል። አምባሳደሩ የኢትዮጵያ መንግስት የፋይናንስ ዘርፉን ለውጭ ባንኮች መክፈቱንና ሌሎች አዋጭ የኢንቨስትመንት እድሎችን አስተዋውቀዋል። ፓኪስታን ኦብዘርቨር እንደዘገበው አምባሳደር ጀማል በከር ለፓኪስታን ባለሀብቶች በኢትዮጵያ ኢንቨስት ለማድረግ ምርጡ ጊዜ አሁን ነው ብለዋል። ከአምባሳደሩ ጋር ቆይታ ካደረጉ የሀገሪቱ የቢዝነስ ሰዎች መካከል የፓኪስታኑ ጂኤስ ባንክ መስራች የሆኑት ጃሃንጊር ሲዲቅ ይገኙበታል ተብሏል። የባንኩ መስራች የአምባሳደሩን ግብዣ መቀበላቸውንና በቅርቡም የቢዝነስ ልዑካንን ወደ ኢትዮጵያ እንደሚልኩ ገልጸዋል። ጂኤስ ባንክ 812.8 ቢሊዮን የአሜሪካን ዶላር አሴት ያለውና ዋና ጽህፈት ቤቱን በፓኪስታን ካራቺ አድርጎ በባህሬንና በሌሎችም ሀገራት ዓለም አቀፍ ቅርንጫፎች ያሉት የፓኪስታን ግዙፍ የንግድ ባንክ ነው። ጠቅላይ ሚኒስትር አብይ በአሜሪካ አፍሪካ ጉባኤ ላይ እንዲሳተፉ በፕሬዝዳንት ባይደን ግብዣ ቀርቦላቸዋል የሚል መረጃ ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር ባካሄዱት ውይይት ጠቅላይ ሚኒስትሩ በአፍሪካ ቀንድ ሰላምን ለማስፈን የሚያደርጉትን ጥረት አደንቃለሁ ብለው ይህው ጥረት ተጠናክሮ እንዲቀጥል መጠየቃቸው ተነግሯል። አሜሪካ ከጎናቸው መሆናቸውንም አረጋግጧል ነው የተባለው። ጠቅላይ ሚኒስትር አብይ በአሜሪካ አፍሪካ ጉባኤ ላይ እንዲሳተፉ በፕሬዝዳንት ጆ ባይደን ግብዣ ቀርቦላቸዋል የሚሉ መረጃዎች ተሰምተዋል። ሕፃን ሳሙኤል ዮሐንስን በመጥለፍ ቤተሰቦቹን 10 ሚሊዮን ብር ሲጠይቁ ነበር የተባሉ ሶስት ግለሰቦች ላይ ክስ ተመሰረተም። ተከሳሾቹ መርጌታ ሚስጥሩ ይግዛው፣ ዘውዲቱ ገብሬና ብሩክ ቸኮል ይባላሉ። ለአካለ መጠን ያልደረሰ ሕፃን ልጅን በመጥለፍ ወንጀል ነው የተከሰሱት። ክሱን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የልዩ ልዩ ወንጀል ችሎት ተከሳሾቹ ከጠበቃ ጋር ተማክረው እንዲቀርቡ ለህዳር 20 ቀን ተለዋጭ ቀጠሮ ሰጥቷል። የአቃቢ ሕግ ክስ እንደሚያመላክተው ሁለተኛ ተከሳሽ ዘውዲቱ ገብሬ ቀደም ብላ በቤት ሰራተኛ ተቀጥራ ስትሰራበት በነበረበት ቤት ውስጥ እድሜው 2 ዓመት ከ11 ወር የሆነው ህፃን መኖሩን ለአንደኛ ተከሳሽ መጠቆሟ ተጠቅሷል። በዚህም መሰረት ከህፃኑ ቤተሰቦች ብር ለመቀበል በመነጋገርና በመስማማት ሁለተኛ ተከሳሽ ስራዋን ለቃ ከቆየችበት መኖሪያ ቤት በድጋሚ ተቀጥራ እንድትገባ መደረጉ በክሱ ተዘርዝሯል።
በስምምነታቸው መሰረት ጥቅምት 6 ቀን 2015 ዓ.ም ተመረጠ በግምት ከቀኑ 10 ሰዓት ሲሆን በአዲስ አበባ ከተማ ለሚኩራ ክፍለ ከተማ ወረዳ 10 ልዩ ቦታው አያት ጣም ዳቦ ቤት እየተባለ በሚጠራው አካባቢ ከሚገኘው በቤት ሰራተኝነት ተቀጥራ ከመትሰራበት መኖሪያ ቤት ውስጥ ህፃን ሳሙኤልን ማስቲካ ለግዛለት ብላ በማታለል ይዘው ከቤት በመውጣት በወቅቱ እዚው አካባቢ ተጠብቁት ከነበሩ አንደኛና ሶስተኛ ተከሳሾች ጋር በመገናኘት ከአዲስ አበባ ውጪ ህፃኑን ጠልፎ መሰወራቸው በክሱ ተመላክቷል። በዚህ መልኩ ከተሰወሩ በኋላ አንደኛ ተከሳሽ ለህፃኑ አባት ስልክ በመደወል ህፃኑ ከነሱ ጋር እንዳለና 10 ሚሊዮን ብር ካላመጡ እንደሚሸጡት በመግለጽና በማስፈራራት ሲደራደሩ እንደነበር በክሱ ተገልጿል። በአዲስ አበባ ፖሊስ በፌደራል ፖሊስና በአማራ ክልል ፖሊስ እንዲሁም በደህንነት መስሪያ ቤት በተሰራ ከፍተኛ ኦፕሬሽን ጥቅምት 16 ቀን 2015 ዓ.ም አንደኛ ተከሳሽ በመስራቅ ጎጃም ዞን አዲስ ዓለም ተብሎ በሚጠራ አካባቢ መያዙ ተጠቅሷል። ሁለተኛና ሶስተኛ ተከሳሾች ደግሞ በኦሮሚያ ክልል ኢጅሪ ወረዳ አዲስ ዓለም ከተማ ጨረቃ ሰፈር በሚገኘው አንደኛ ተከሳሽ ተከራይቶት በነበረው ቤት ውስጥ እጅ ከፍንጅ ሊያዙ መቻላቸው በክሱ ተገልጿል። ክሱን የተመለከተው ችሎት ተከሳሾቹ ከጠበቃ ጋር ተማክረው እንዲቀርቡ ለህዳር 20 ቀን 2015 ዓ.ም ተለዋጅ ቀጠሮ መስጠቱን ታሪክ አዱኛ ዘግባለች። በርካታ የሀገራችን ባንኮች ከሰሞኑ ቀጠራ አውጥተው ፈተና እየፈተኑ ይገኛሉ። ነገር ግን ፈተናውን ቀድመው አውቀው የሚፈተኑ አሉ የሚል እጅግ አስገራሚ መረጃ ወጥቷል። ብዙዎቹ በደላላ አማካኝነት እስከ 200 ሺህ ብር ለመክፈል ይስማማሉ፣ ከ30 እስከ 50 ሺህ ብር ቅድሚያ ክፍያ እንዳለውም እሰማለሁ ይላል ጋዜጠኛ ኤልያስ መሰረት ይፋ ያደረገው መረጃ። ይህን ስራ እየሰሩ ያሉት በየክልሉ ያሉ የዋና መስሪያ ቤት ኃላፊዎችና አብረዋቸው የሚሰሩ ደላሎች ናቸው የሚለው ጋዜጠኛው፣ ታዲያ ተምሮ ስራ የሚፈልገው የደሃ ልጅ የት ይግባ የሚል ጥያቄን በማንሳት የሚመለከተው አካል ትኩረት እንዲሰጠው ማሳሰቢያውን አንጸባርቋል። ባንኮች ላይ የሚሰራው ሌላው የስራ ቅጥር ብልሹ አሰራር ይህን ይመስላል ይላል ጋዜጠኛ ኤልያስ መሰረት። አብዛኛውን ጊዜ በተለይም በአዲስ አበባ ላይ የባንኮችን ፈተናዎች የሚያወጡትም ሆነ የሚያርሙት የአዲስ አበባ ዩኒቨርሲቲ ወይንም ኮሜርስ መሆናቸውን ይጠቅሳል። ታዲያ ለዚህ ፈተና ተብሎ ፎርጂድ መታወቂያ እየተሰራ ስራ የያዙ ወይንም ጎበዝ ተማሪዎች ለጓደኞቻቸው ወይንም ገንዘብ ተከፍሏቸው የሚፈተኑ መሆኑን ነው ጋዜጠኛው ደረሰኛ ያለውን ጥቆማ በማህበራዊ ትስስር ገጹ ላይ ይፋ ያደረገው። ከችግሩ ስፋት አንጻር በዚህ ዙሪያ ባንኮችንና የሚመለከታቸው አካላትን በማነጋገር ሰፋ ያለ መረጃ ወደፊት እንደሚያጋራም ጋዜጠኛው አውቁልኝ ብሏል። ውድ የኢትዮ ታይምስ ቤተሰቦች፣ ቀደም ሲል ወደ እናንተ ባደረስነው የዜና መረጃችን በሸዋሮቢት ከተማ በገቢዎች ጽፈት ቤት በመትሰራ ጽዮን ተገኝ በተባለች ወጣት ላይ የግድያ ወንጀል መፈጸሙን ነግረናችሁ ነበረ። አሁን ላይ ታዲያ በጽዮን ግድያ ወንጀል የተጠረጠረው ግለሰብ በቁጥጥር ስር ውሏል ተብሏል። በወይዘሪት ጽዮን ተገኝ ግድያ ወንጀል የተጠረጠረው ግለሰብ በሕግ ቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን የከተማ አስተዳደሩ የፖሊስ ጽህፈት ቤት አስታውቋል። በሸዋሮቢት ከተማ አስተዳደር 06 ቀበሌ ልዩ ስሙ አጤሳ በተባለ አካባቢ ከምሽቱ 12 ሰዓት ገደማ በተተኮሰ ሁለት ጥይት ወይዘሪት ጽዮን ተገኝ መገደሏ መዘገቡ ይታወሳል። አሁን ላይ ታዲያ በወይዘሪት ጽዮን ተገኝ የግድያ ወንጀል የተጠረጠረው ግለሰብ በሕግ ቁጥጥር ስር ውሎ ተገቢው ምርመራ እየተደረገበት ነው ብሏል የአስተዳደሩ ፖሊስ ጽህፈት ቤት። ምርመራውን በተገቢው መንገድ በማድረግ ለሚመለከተው የፍትህ አካል በማቅረብ አስተማሪ ቅጣት እንዲጣልና ፍትህ እንዲረጋገጥ ይደረጋል ሲል ጽህፈት ቤቱ አያይዞ አስታውቋል። በለሚኩራ ክፍለ ከተማ ወረዳ 14 የአፈና ስሩ ተጠናክሮ ቀጥሏል ሲሉ ነዋሪዎች ገለጹ ተባለ። ሰዎችን በሌሊት አፍኖ በመውሰድ ቤታችን መፍረስ የለበትም በሚል ተቃውሞ የሚያቀርቡ አካላትን ለማሳደድ እንዲሁም ዝም ለማስባል እየተጠቀሙበት ያለ የአፈና መንገድ ነው ሲሉ አካሄዱን አውግዘውታል ይላል የአማራ ሚዲያ ማዕከል ዘገባ። በለሚኩራ ክፍለ ከተማ ወረዳ 14 የአፈና ስሩ ተጠናክሮ መቀጠሉን ነዋሪዎች ገልጸዋል ነው የተባለው። ለብዙ ዓመታት ጥረን ግረን የቀን ስራ ሰርተን ባገኘነው ገንዘብ ከባለ ንብረት ገዝተን በመገንባት እየኖርን ባለንበት ቤት ህገ ወጥ በማለት በኤክስካቫተር በማፍረስ ዜጎችን ሜዳ ላይ መበተን አግባብ አይደለም በሚል መቃወማቸውን ተከትሎ 29 ሰዎች ታስረው ለቀናት በግፍ ከተንገላቱ በኋላ መፈታታቸውን ነዋሪዎች ተናግረዋል ተብሏል። ህዳር 14 ቀን 2015 ዓ.ም ከንጋቱ 11 ሰዓት ጀምሮ በወረዳ 14 ቁሊቲ ሰፈር 3 ነዋሪዎችን አፍነው ወስደዋልም ነው የተባለው። እነሱም ባየውዴ ጌታሁን
سنبتنا لگیزیو سموئل تاوکا آن جکولیتی نواری بلیلی تافنو وده پولیس تاویه توس دوال نیمیلو زگبام. لیلوش برکات توچم که بیتاچو بالمک گینیتاچو انجی با پاترول بمتحیل که بات درگو باچو سلانبر نواریوچ. بتلیم سلامای بوهن ملکو یه مبتت یاکی بمان ساتاچو یه سرو سلوایجیهون یا لاماروچن یه تملکتو یا لوگنوچ لنیاس منواستن نالن بمالت بسگات یه ساد درونونی تبالوم. از چکوی مفتهین دیستتم دا یکوال هرار از رولت کن هولت شاسر را تامتم هرت عرات یه کلی تینواریوچم که بلای تازن نو بمیلو یه پولیس کتت تلابالات که بی تاچو بالو بتافنو شوال آسر بیتن دتو سدونم فتان ناکل تافافت یاگنیو من دال هونم منچوش گلت لینیلال زگبام. نزیارات سوچم نگه در اسرامس کن هولت شاسرامس تامتم هرت فرد بیت اندمیک اربوت او قانی تبالم. بله میکوراک فلکه تما برکات تی میهنو بیت هوش لالمات به میلسم بکه تماستر در روت زازم فرسات چون به مکام که هنگ دم اسکه کنتی باز افت بیت درس به مکنات زیگوچنن لزمانات به منون ربتن بیت بلمات پروژکت سمس تفر سبن انجاس یه تنودگ به میل بته دگاگامی بیت تا یک اربو مهونات چون انستو نگرگن لت یکی چو مفتیس اجاقالال مگنیتا چون دست زناتو گل سوال نیتبالم.